እንግዲህ በ1990 ዓ.ም 49 ወንዶችንና 11 ሴቶችን ይዞ የተመሰረተ ትምህርት ቤት ነው። ከዛ ባለፈ እንግዲህ በክልሉ የነበረውን የተማረ የሰው ኃይል እጥረት ለመቅረፍ ታስቦም የተመሰረተ ትምህርት ቤት እንደሆነ ይነገራል። አዎ፣ በ60 ተማሪዎች የተጀመረው የቃላሚኖ ትምህርት ቤት አሁን በዚህ ዓመት 2011 ላይ ደግሞ 867 ወንዶችንና 490 ሴቶችን በአጠቃላይ 1357 ተማሪዎችን ይዞ ውጤታማ ሂደትን እየተከተለ እንመለከተዋለን። ከዛ ባለፈ ደግሞ ይህ ትምህርት ቤት በሰሜን አሜሪካና በክልሉ በሚኖሩ ተወላጆች መዋጮ የተመሰረተ ትምህርት ቤት ነው። በክልሉ ሕዝብና የትግራይ ልማት ማህበር መዋጮ የሚተዳደርም ትምህርት ቤት ነው። ትምህርት ቤቱ እንግዲህ 8ኛ ክፍል ላይ ከፍተኛ ውጤት ያላቸውን ተማሪዎች በፈተና ያወዳድራል። ከዛ በኋላ ካወዳደረ በኋላ ነው የሚቀበለው። ትምህርት ቤቱ የፈጠራ ክህሎታቸውን ለማዳበር የሚያስፈልጓቸውን ቁሳቁሶችም እንደዚሁ በማሟላት ተማሪዎቹ ይበልጥ ፍላጎታቸው እንዲጨምር፣ ከዛ ባለፈ እንግዲህ ክህሎታቸውን አዳብረው የተለየ ስራ እንዲሰሩ ማድረግ የሚያስችልም ስራዎችንም ይሰራል። በተለያዩ የክልሉ አካባቢዎች ካሉ የስምንተኛ ክፍል ውጤታቸው ከፍ ያሉ ተማሪዎችን በማሰባሰብ ነው እንግዲህ ለክልሉም ለሀገሪቱም ትላልቅ አስተዋጽኦ የሚያበረክቱ ተማሪዎችን ለማፍራት ጥረት እያደረገ የሚገኙም። እንደውም የ10ኛና የ12ኛ ክፍል የመልቀቂያ ፈተና ሲወጣ ብዙ ጊዜ ቃላሚኖ ላይ ስንት ተማሪዎች ፎራ መጡ የሚለው ነገር ተጠባቂ ነው በየአመቱ። እና በጣም ውጤታማ የሚባል ትምህርት ቤት ከስምንተኛ ክፍል ተማሪዎችን ጥሩ የሚባሉ ተማሪዎችን አወዳድሮ በፈተና ወደ ትምህርት ቤቱ የሚያስገባ ከሆነ ድጋፍ የሚደረግላቸው ከሆነ እንዲህ አይነት ተማሪዎች የማይወጡበት ምንም አይነት ምክንያት የለም። ስለዚህ ትምህርት ቤቱ እንዳልከው ብዙ ተማሪዎች ስትሬት ወይም ደግሞ ፎር እያመጡ ጥሩ ውጤት የሚያመጡ ተማሪዎች ያሉበት ትምህርት ቤት ነው ብለን ማንሳት እንችላለን። ከዛ ባለፈ ደግሞ የትምህርት ጥራትንም ለማስጠበቅ ላይ ትኩረት አድርጎ ይሰራል። በተለይ ለሳይንስና ለአይቲ ትምህርቶች ላይ ትኩረት ያደርጋል። በዚህ ዘርፍ እንግዲህ በርካታ ስራዎችንም ይሰራል። በትምህርት ቤቱ የሚሰጣቸው ትምህርቶች ከንድፈ ሀሳብ በዘለለ መልኩ በተግባርም የታገዙና የፈጠራ ስራ ላይ ተሰጧቸውን ተማሪዎች እንዲያዳብሩ የሚያደርግ ስራዎችንም እንደዚሁ ለተማሪዎች እድሉን ይሰጣል ማለት ነው። አብዛኛው የኢትዮጵያ ሕዝብ መተዳደሪያው ግብርና እንደሆነ ይታወቃል እና በግብርናው ዘርፍ ደግሞ ይህንን የግብርና ዘርፍ ለማቀላጠፍ የሚረዱ ቴክኖሎጂዎችን በማውጣት ደረጃም የዚህ ትምህርት ቤት ተማሪዎች የላቀ ድርሻ እንዳላቸው ይነገራል። እናም በፈጠራ ስራ የተካኑ ልጆች እየተበረታቱ ነው የሚገኙት። እንዳልሽው የትምህርት ጥራትን ለማስቀጠል አንደኛው የቁሳቁሶች የትምህርት ግብዓቶች ለተማሪዎች የሚፈለገው አጠቃላይ አቅርቦት ከቀረበላቸው ውጤታማ ሊሆኑ እንደሚችል ይገመታል እና አጠቃላይ በእነዚህ በፈጠራ ስራዎችም ጥሩ ስራን እየተሰራ እንደሆነ ይነገራል። እንግዲህ የተመሰረተው ቀደም ሲል በ1990 ዓ ም ብለን ነበረ። ከዛ ጊዜ ጀምሮ የተማሩ በርካታ ተማሪዎች አሉ፣ እንዲሁም ደግሞ ዛሬም ድረስ የሚማሩ ተማሪዎች አሉ እና ምናልባትም ከትምህርት ቤት የወጡ የተማሪዎችም በሀገሪቱ የተለያዩ የሕክምና ተቋማት ከፍተኛ የትምህርት ተቋማት እንዲሁም ሌሎች አገልግሎት ሰጪ ተቋማት ውስጥ እየሰሩ ይገኛሉ። ስራቸውንም እንደዚሁ በተግባር ያሳያሉ። ምክንያቱም ትምህርት ቤት ውስጥ በሚያደርጉት ቆይታ ያላቸው የነበራቸው ድጋፍ ያላቸው ክህሎት የሚደረግላቸው የተለያዩ በተግባር የሚደረግላቸው ድጋፎች ጥሩ ስራ እንዲሰሩ ወይም ደግሞ ተምረው አገልግሎት ወደሚሰጡበት ተቋም ሲሄዱ የሚያረካ አገልግሎት መስጠት እንዲችሉ ያደርጋቸዋል እና ዛሬም ድረስ የሚነሱ ሰራተኞች ወይም ደግሞ ትምህርት ቤቱ ያፈራቸው በርካታ ተማሪዎች አሉ። ምናልባት በየአካባቢው እንደዚህ በተመሳሳይ ደረጃ ያሉ አዳሪ ትምህርት ቤቶች ይኖራሉ። ኦሮሚያ ክልልም ላይ ባለፈው እንደውም ውጤታማ የነበሩ ተማሪዎች ስሙን አላስታወስኩም እንጂ የተመቻቸ ነገር ከተደረገላቸው ተማሪዎች ውጤታማ መሆን እንደሚችሉ እንመለከታለን እና በተለያዩ ክልሎች በተለያዩ ከተሞች ውጤታማ የሚባሉ ተማሪዎችን መያዝ መቻል ሌሎችንም ለማገዝ አንድ መሳሪያ ነው ብዬ አስባለሁኝ እና የቃላሚኖ ትምህርት ቤት ተማሪዎች የውጤታቸው አንደኛው ነገር በሌሎች የሀገሪቱ ክፍሎች የሚስተዋሉ ችግሮች አሉ። በተለይ የትምህርት ጥራት ጉድለት ላይ ትልቅ ችግር ይነሳል። አንደኛው በጣም ትልቁ ችግር የማቴሪያል ችግር ነው። ለምሳሌ የሳይንስ ትምህርቶችን ለማስተማር የግድ በተግባር ማየት አለብሽ እና ቁሳቁስ የለም። የቤተ ሙከራ የሌለበትን የኬሚስትሪ ትምህርት ከፍተሽ በጣም አስቸጋሪ ነው የሚሆነው እና እንደዚህ አይነት ፈተናዎች ያጋጥማቸዋል። እስኪ የቃላሚኖ ትምህርት ቤት ተማሪዎችን እንደዚሁም ደግሞ የእነሱን እንቅስቃሴውን በተመለከተ የተሰራውን ዜና ተመልክተን እንመለሳለን። ሳራ ሳለስላሴ ነች አዘጋጀችው፣ እንከታተል።
የቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት በትግራይ ክልል ብሎም በሀገሪቱ ያለውን በሳይንስና ቴክኖሎጂ ዘርፍ የተማረ የሰው ኃይል እጥረትን ለመቅረፍ ትኩረት ሰጥቶ ይሰራል። የ12ኛ ክፍል ተማሪዎች የሆኑት ተማሪ ሰምሃል ተስፋ ጋብረና ዮሐንስ ሙልጌታ በትምህርት ቤቱ ሳይንስና ምህንድስና ማዕከል በኩል ችግር ፈቺ ፈጠራዎችን እንዲሰሩ እድል እንደተመቻቸላቸው ይናገራሉ። የግብርና ማሻሻያ ወይም ስማርት አግሪካልቸር የፀሐይ ኃይልን በመጠቀም የኤሌክትሪክ ኃይል ማባዣ እና የአይነ ስውራን ጠቋሚ ብትር ደግሞ ከጓደኞቻቸው ጋር በመሆን ከሰሯቸው የፈጠራ ስራዎች ውስጥ ተጠቃሽ ናቸው። ወይ ገደል የለም ወይም የሚያደናቅፈኝ ምንም ነገር የለም። ስለዚህ ላልፍ ይችላል ማለት ነው። ከተዚ ጠረጴዛ ጋር ልጋጭ ይችላል ወይም ከታች ያለው ብረት አሁን የሚታየ ከሆነ እሱን ሴንስ አድርጎ ይጮህልናል ማለት ነው። የጥረት ምልክት ድምፅ ይሰማናል። ይሁን የንዘት ድምፅም ያስ ይህ ፕሮጀክት የሚሰጠው ከሶላር ተቀብሎ ሶላር ፓነል እንትን ሶላር ሲሉ ወደ ኤሌክትሪሲቲ ይቀይረዋል። ፎቶቮልታይክ ሲሉ ከዛ ወደ ኤሌክትሪሲቲ ተቀይሮ ወደ ቻርጅ ስቶር ያደርገዋል። ቻርጅ ደግሞ ባትሪ ሪቻርጅ ባትሪ አለ። ከሪቻርጅ ባትሪ 12 ቮልቴጅ ይቀበላል። ያ ቻርጅ ሆነ ባትሪው 12 ቮልቴጅን ማልቲፕላይ ማድረግ ወደ 240 ምናምን ቮልቴጅን ያመነጫል። ይሄን ለምሳሌ ብዙ እቃዎችን ያስፈልግ ነበር እና ትምህርት ቤታችን አግዞን የትምህርት ቤቱ ርዕሰ መምህር የሆኑት አቶ የማነ ካሳይ እንደሚሉት ተማሪዎቹ በርካታ ሀገርን የሚጠቅሙ ሀሳቦችን አመንጭተው ፈጠራዎችን ቢሰሩም ስራዎቻቸውን ወደ ምርትነት ቀይሮ ለገበያ ማድረስ ላይ ግን ክፍተቶች መኖራቸውን ይጠቅሳሉ። የተለየ የፈጠራ ክህሎት ያላቸው ዝንባሌ ያላቸው ተማሪዎችን ያው የተለዩ በየአመቱ የፈጠራ ስራዎች ይሰራሉ። እንደ ክልልም እንደ ሀገርም ያው ይወዳደራሉ። ችግር ፈቺ የሆኑ ፕሮጀክቶች ናቸው የሚሰሩት። ግን ገና ከገበያ ጋር የሚያያዝ ክፍተት አለ። ያው ይሄ እንደ ሀገር ያው ችግር ስለሆነ ያልተሰገረ ችግር ነው ማለት ነው። ተማሪዎች በስነ ምግባርና በእውቀት በልጽገው እንዲወጡ መሰል ትምህርት ቤቶች ቢስፋፉ ለሀገር እድገት የሚያበረክቱት ሚና የጎላ ነው። በታዳጊ ተማሪዎች የሚሰሩ የፈጠራ ውጤቶች ወደ ምርትነት ተቀይረው ለተጠቃሚዎች ተደራሽ ቢሆንም እንዲሁ ተመልሰናል። ተመልካቾቻችን፣ ሳራ ሳለ ሰላሴ እንግዲህ የቃላሚኖን ልዩ ሁለተኛ ደረጃ ትምህርት ቤትን ምን እንደሚመስል አስቃኝታናለች። በነገራችን ላይ ትምህርት ቤቱ እንዳለ ሆኖ ከአንደኛ ደረጃ እስከ ከፍተኛ የትምህርት ተቋማት የሳይንስና ቴክኖሎጂ ላይ ትኩረት ተሰጥተው የሚሰሩ ስራዎች አሉ። ነገር ግን ትምህርት ቤቶቻችን አንደኛም ደረጃም ይሁን በከፍተኛ የትምህርት ተቋማትም እነዚህን አይነት የትምህርት ዘርፎች ምን ያህል ለማበረታታት ስራዎች እየተሰሩ ነው፣ በምንስ መልኩ ነው እየተደገፉ የሚገኝ የሚለውን ስናነሳ አንዳንዴ አገሪቱ መድረስ ካለባት ልክ እየተሰራ ነው ብለን በድፍረት መናገር አንችልም። ምክንያቱም ትምህርት ቤቶቻችንን ወረድ ብለን ብንመለከት አንዳንዴ እንዳልከው ቀደም ሲል ቤተ ሙከራ እንኳን የሌላቸው ተማሪዎች ሲማሩ ትምህርታቸውን ማስደገፍ በማይችሉበት ደረጃ እየተማሩ ያልፋሉና እንደዚህ አይነት ነገሮችን ደግሞ ለማበረታታት መንግስት ወይም የሚመለከተው አካል እንደዚህ አይነት ስራዎችን መስራት ቢችል ምናልባትም መድረስ ያለብን ደረጃ የሚያግደን ነገር ምንም አይኖርም። ያው ምናልባት ወረድ ብለን ትምህርት ቤቶችን ስንመለከት በርካታ ችግሮችን እንመለከታለን። በተቋማት በሚመለከታቸው ተቋማት ሪፖርት የሚደረገው ሌላ፣ በአካል ስትመለከች ደግሞ ትምህርት ቤቶች ሌላ አለ። ትምህርት ላይ ከቀለድሽ አጠቃላይ ሀገራዊ ኢኮኖሚ ጤና ላይ እንደመቀለድ ነው የሚወሰደው እና እነዚህ አይነት ነገሮችን እንመለከታለን። ከአንደኛ ደረጃ እስከ ከፍተኛ ደረጃ ትምህርት ቤቶች ላይ ያለው ለሳይንስ ለዚህ ለፈጠራ ስራዎች የሚደረገው ትኩረት ያን ያክል ጊዜው በሚጠይቀው ልክ ነው ባይባልም ግን ደግሞ አልፎ አልፎ ልጆች በራሳቸው ጥረት በመምህሮቻቸው አነሳሽነት የተለያዩ የፈጠራ ስራዎችን ሲሰሩና ሲያሳዩን እንመለከታለን። ያ ለሙከራ ያየነው ነገር ግን ለሀገር ለዚህ ለትልቅ ደረጃ በቅቶ እምብዛም አንመለከታቸውም። እንደውም በጤና ይስጥልኝ በተለያዩ ዝግጅቶቻችንን የፈጠራ ስራዎችን እናነሳለን። አንደኛው ችግር ወደ ስራ አልገባም፣ አንዲት ማሳያ ይወጣና ሌሎች አብዝቶ ለሀገር የሚጠቅሙትን ጉዳዮች የመስራት ነገር እገዛ ይቀራል። የገንዘብ ችግሮችን ስናነሳ እናስተውላለን እና በትክክል የሚደገፉ ከሆነ እነዚህ የፈጠራ ስራዎች ትልቅ ደረጃ ላይ መድረስ እንደሚችሉ እሙን ነው። አዎ፣ በነገራችን ላይ ቀደም ሲል እንዳነሳው ማለት ነው በተለይ ከሀገሪቱ ነባራዊ ሁኔታ ጋር ተጣጥመው የሚሰሩ የፈጠራ ስራዎችን ብዙ ጊዜ እንደዚህ በጤና ይስጥልኝ ኢትዮጵያ እናነሳለን። እንደውም አንዳንዴ ወጣቶቹ ወይም ታዳጊዎቹ ትንንሽ ልጆችም የሚሰራቸው የፈጠራ ስራዎችን ነው የምናነሳው እና እንደዚህ ተደግፈው ወደ ገበያ ወጥተው ወይም ደግሞ ሀገሪቱ መፍታት ያለባትን ችግር እንድትፈታ ለምንድን ነው የማይደረጉት የሚለውንም እንደዚሁ በተደጋጋሚ እናነሳለን።
እና እንደውም ብዙ ጊዜ መልሶችን እዚሁ ከሚመጡት እንግዶች ጋር እናወራለን። የተለያዩ ስራዎችን በመስራት ላይ እንደሚገኙ ከዛ ባለፈ ደግሞ አንዳንዴ ከመንግስት ባለፈ ግብረሰናይ ድርጅቶች አሉና እንደዚህ አይነት ስራዎች እንዲሰሩ ድጋፍ የሚያደርጉ ነገር ግን አሁንም በሚፈለገው ልክ እየተሰራ ነው ወይም ደግሞ የተሰሩ የፈጠራ ስራዎች በትምህርት ቤት በማከላት እንደዚህ አይነት የፈጠራ ስራዎች መውጣት ባለባቸው ልክ ወጥተዋል ማለት አያስደፍርምና ስለዚህ እንደዚህ የፈጠራ ስራ የሚሰሩ ታዳጊዎችን ወጣቶችን በተለይ ደግሞ ትኩረት ተደርገው መንግስት የሚፈልጋቸው ወይም ትኩረት ያደረገባቸው ዘርፎች አሉ። የሳይንስ እና ቴክኖሎጂ ዘርፍ አንዱ ነው። ስለዚህ እዚህ ላይ ትኩረት ተደርገው ቢደገፉ ቢሰራ ልጆቹን ማገዝ ቢቻል ስለዚህ ለውጥ ማምጣት እንችላለንና እንደዚህ ስራዎችን ወደ ኋላ መለስ ብለን ማየት ብንችል የሚለውን ነገር ብናነሳ ብለን የዓለም ኢኮኖሚ ትኩረት አሁን የኢንዱስትሪላይዜሽን ላይ እየመጣ ነው የሚገኘውና እንደዚህ አይነት የኢኮኖሚ መሰረት የሆኑ የስልጣኔ መሰረትም የሆኑ ሂደቶች ላይ ስንመለከት ደግሞ የግድ የፈጠራ ስራ ላይ የተካኑ ተማሪዎች ላይ ትኩረት አድርጎ መስራት ያስፈልጋል።